ሰላም ጤና የተከበራችሁ አርማሽ ተመልካቾቻችን በርካታ ርዕሰ ጉዳዮችን ያካተተው ዜናችን እነሆ ተጀምሯል አብራችሁን እንድትቆዩ የአክብሮት ክብዣችን ነው በዚሁ በዜና ሳታችን ከምታደምጧቸው ርዕሰ ጉዳዮች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ድርድር ሊያደርግ ነው ማለታቸውን ተከትሎ የኦሮሞ ነጻነት ሰራዊት ምላሽ ሰጥቷል ምን አለ የሚለውን በዜና ሳታችን ወደ እናንተ የምናደርስ ይሆናል የሱዳን ተቀናቃኝ ኃይሎች ከኢትዮጵያ የሰላም ስምምነት ተምረው በውይይት ወደ ሰላም አማራጭ ሊመጡ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስቧል። ውድ አርማሽ ተመልካቾቻችን በትላንቱ የአዲስ አበባ ዝግጅት ላይ የተለያዩ ርዕሰ ጉዳዮችን ይዘናል ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከኦሮሞ ነጻነት ጋር ተያይዞ ያላቸውን ግንዛቤና እንዲሁም ቁርጠኝነታቸውን በትላንትና ሁለት ተናግሯል አማጺው የኦሮሞ ነጻነት ሰራዊትም ከመንግስት ጋር የሰላም ድርድር ሊጀመር ነው ማለቱን ተከትሎ ትላንት አመሻሽ ላይ የወጣ መረጃ አለ ከሱዳን ጋር ተያይዞም የወጡ በርካታ ርዕሰ ጉዳዮች አሉ ከእስር ቤት ስላመለጠው ከፍተኛው ባለስልጣንም የምናደርሳችሁ መረጃ አለ አብራችሁን እንድትቆዩ የአክብሮት ግብዣችን ነው መልካም ቆይታ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ድርድር ሊደረግ ነው ማለታቸውን ተከትሎ የኦሮሞ ነጻነት ሰራዊት ምላሽ ሰጥቷል የኦሮሞ ነጻነት ሰራዊት ድርድር ሊደረግ መሆኑን አረጋግጧል ሰራዊቱ ትላንት ማምሻውን ባወጣው መግለጫ እንዲሁም የሰራዊቱ ከፍተኛ አዛዥና አማካሪ አቶ ጅሬኛ ጉደታ ከኦኤምኤን ጋር በነበራቸው ቆይታ የድርድር ሂደቱ ላይ ማረጋገጫ መስጠታቸው ነው የተሰማው ጠቅላይ ሚኒስትር አብይ አህመድ በትላንትና ሁለት የሰሜን ጦርነት እንዲቆም አስተዋጽኦ ላደረጉ አካላት እውቅና በተሰጠበት መድረክ ላይ ከሰራዊቱ ጋር ድርድር ሊደረግ መሆኑን ይፋ ነው ያደረጉት የኦሮሞ ነጻነት ሰራዊት ድርድሩ መንግስት ሶስተኛ አካል ባለበት ለማድረግ የቀረቡ ቅድመ ሁኔታዎችን መቀበሉን ተከትሎ መታቀዱን ገልጿል ነገር ግን ጠቅላይ ሚኒስትር አብይ አህመድ ሰራዊቱን ሸኔ በሚል የሚጠሩበት አግባብ ተቀባይነት እንደሌለው አስረድቷል ከኦኤምኤን ጋር ማምሻውን ቆይታ ያደረጉት የኦሮሞ ነጻነት ስራዊት ከፍተኛ አዛዥና አማካሪ አቶ ጅሬኛ ጉደታ በታንዛኒያ የሚደረገው ውይይት ለት ሮብ እንደሚጀመር አረጋግጧል ነገር ግን ውይይቱ የፍሬ ነገር ውይይት አይደለም ብሏል በታንዛኒያ የሚደረገው መድረክ የሂደት ማበጀት ወይም ፕሮሰስ ዲዛይን መሆኑን ገልጿል በዚህ መድረክ የሚደረገው ምክክር ማነው ሶስተኛ አካል በምን መልኩ ነው ሂደቱ የሚሄደው የደህንነት ማረጋገጫ የሚያደርገው ማን ነው የሚሉና መሰል ጉዳዮች የሚወሰንበት ነው ብሏል ጠቅላይ ሚኒስትር አብይ አህመድ ድርድር ይጀመራል በሚል የገለጹበት መንገድ ሂደቱ ካለበት አንጻር ትንሽ የቸኮለ ይመስላል ሲሉ አክሏል አቶ ጅሬኛ ድርድሩን እያመቻቹ ያሉ አካላትን በስም ይፋ አድርጓል የኖሬ ና የኬንያ መንግስት ሙሉ በሙሉ እየተሳተፉበት መሆናቸውን የገለጹ ሲሆን ከአውሮፓን በሂደቱ ውስጥ እየተሳተፉ ያሉ ዲፕሎማቶች መኖራቸውን አብራርቷል። በአሜሪካና የአውሮፓ ህብረት በኩል በሂደቱ ለመሳተፍ ፍላጎት መኖሩንም አቶ ጅሬኛ ተናግሯል የእነዚህ የአስገዳጅነት አቅም ያላቸው አገራት ተሳትፎ አስፈላጊ መሆኑንም ከፍተኛ አማካሪው ገልጿል የኦሮሞ ነጻነት ሰራዊት ድርድር ንና ሰላም እንደሚመጣ ከፍተኛ ፍላጎት እንዳለው የገለጹት አቶ ጅሬኛ ሂደቱን በጎና ተስፋ ሰጪ ነው ብሏል የተከብራችሁ አርማጅ ተመልካቾቻችን የሱዳን ተቀናቃኝ ኃይሎች ከኢትዮጵያ የሰላም ስምምነት ተምረው በውይይት ወደ ሰላም አማራጭ ሊመጡ ይገባል ሲሉ ከዚህ መረጃ ቀደም ብለው ጠቅላይ ሚኒስትር አብይ አህመድ ነበር የተናገሩት ከሸኒ ጋር የሚደረገው የሰላም ንግግር ከነገ ወዲያ በታንዛኒያ የሚጀምር መሆኑን ጠቅላይ ሚኒስትሩ ከተናገሩ በኋላ ነው የሸኔው ከፍተኛ አመራር ይህንን መረጃ ያወጡት የፕሪቶሪያው የሰላም ስምነት ተከትሎ በሂደቱ አስተዋጽኦ ላደረጉ ሁሉ የእውቅናና የምስጋና መርሃ ግብር በአዲስ አባ ትላንት መካሄዱ ይታወቃል በምርሃ ግብሩ ላይ መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ሰላም ለማረጋገጥ እስካሁን በርካታ ተግባራት መከናወናቸውን ተናግሯል የፕሪቶሪያው የሰላም ስምነት ብዙ ውጤቶች የተገኙበት መሆኑን በመጥቀስ ይህንን የሰላም ተግባር በሁሉም የሀገሪቱ አካባቢዎች ማስፋት ይገባልን ብሏል በመሆኑም በቅርቡ ከሸኔ ጋር በታንዛኒያ የሰላም ንግግር የሚጀመር መሆኑን ተናግሯል ለሰላም ንግግሩ ስኬታማነት ሁሉም የበኩሉን እንዲወጣ ጠቅላይ ሚኒስትሩ አደራ ብለዋል የኢትዮጵያ የጦርነትና የመከራ ጊዜ አብቅቶ ትላንት ተሻግረን ለነገ የተሻለ ለመስራት ሁላችንም እንዘጋጅ ሲሉ ተናግሯል ዶክተር አብይ በምርሃ ግብሩ ላይ በመገኘት መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ የሰላም ስምነት ለጎረቤት ሀገራትና ለመላው አፍሪካውያን ትምህርት መሆኑን ተናግሯል ሰላም ምክንያት አይፈልግም ያሉት ጠቅላይ ሚኒስትሩ ሀገርና ህዝብን ከሚያፈርስ ጥላቻ በመላቀቅ ፍቅርን ለሚገነባው ሰላም ቅድሚያ መስጠት ያስፈልጋል ብሏል የተከበራችሁ አርማሽ ተመልካቾቻችን በዚሁ መድረክ ላይ አቶ ጌታቸው ረዳም ከትግራይ ህዝብ የሰላምና የፍቅር መልእክት ይዤ መጥቻለሁ ሲሉ ተደምጧል የትግራይ ህዝብም ጦርነት ሰልችቶታል ሲሉ የትግራይ ክልል ጊዜያዊ መስተዳደር ጌታቸው ረዳ ናቸው የተናገሩት በአዲስ አበባ ከተማ ወዳጅነት አደባባይ ጦርነት ይብቃ ሰላም እናጽና በሚል መሪ ሀሳብ የምስጋናና የእውቅና ስነስርዓት ላይ እንደተናገሩት አቶ ጌታቸው ረዳ ከፕሪቶሪያው የሰላም ስምነት በኋላ በስምነቱ መሰረት ህዝቡና ክልሉን የሚጠቅሙ ተግባራት መከናወናቸውን አስረድቷል ለሰላም ለስምነቱ በፍጥነት መተግበር ጠቅላይ ሚኒስትር አብይ አህመድ ላሳዩት ከፍተኛ ድፍረት የተሞላበትና ቁርጠኝነት በትግራይ ህዝብ ስም እናመሰግናለን ብሏል ቀና ስራዎችም በተያዘው ፍጥነት ልክ እንዲከናወኑ ጠይቋል ከትላንት በስቲያም የህዝብ ትራንስፖርት በአፋር በኩል መጀመሩን ጠቁመው ይህው አገልግሎት በአማራ ክልል በኩል እንዲጀመርም በጋራ መስራት እንደሚገባ አመላክቷል ችግሮችን በሰለጠነ መንገድ መፍታት እየተቻለ በክፉ የጠመንጃ ማንሳት አባዜ ላለፉት ሁለት ዓመታት እጅግ አፍሳሽ ጦርነት ተደርጓልም ነው ያሉት ከፕሪቶሪያው የሰላም ስምነት በኋላ ብዙ መሻሻሎች እንዳሉ ገልጸው በቀጣይም የተቀሩት የስምነቱ አካላት በሚገባ ተፈጻሚ እንዲሆኑ ጥሪ አቅርቧል የትግራይ ህዝብ ጦርነት ና ከዚህ በኋላ ጠመንጃ የማንሳት ፍላጎት እንደሌለው አንስቷል እስካሁን ከቤት ንብረታቸው የተፈናቀሉ ወገኖች የሚመለሱበትና በክልሉ የተቋረጠው የመማር ማስተማር ስራ በተቻለ ፍጥነት ወደ ነበሩበት እንዲመለስም ጠይቀዋል የተከበራቸው አርማሽ ተመልካቾቻችን ዜናችን አሁንም እንደቀጠለ ነው የሱዳን የቀድሞ ፕሬዝዳንት ኦማር አልበሽር በእስር ላይ ከሚገኙበት ኮበር ወይኒ ቤት ማምለጣቸው ሱዳን ፖስት ዘግቧል አሁን አሁን የቀድሞ ፕሬዝዳንት ኦማር አልበሽር ከእስር ቤት ሲወጡ የሚያሳይ መረጃዎች እየወጡ ነው ተብሏል አልበሽር ከኮፐር እስር ቤት እንዳመለጡ የፈጥኖ ደራሹ ጦር ትላንት ይፋ አድርጎ ነበረ በሱዳኑ ቀውስ ማረቢያ ቤት የነበሩ አብዛኞቹ ታራሚዎች ማምለጣቸው ተሰምቷል አልበሽር ከእስር ቤት ቢያመልጥም በጉልበቱ ላይ ባደረገው ቀዶጥ ገና ምክንያት። በፍጥነት መሮጥ እንዳልቻለም ነው የተነገረው ስልጣን ላይ በነበሩበት ጊዜ በተጠረጠሩበት በሙስና ወንጀል ጥፋተኛ የተባሉ ሲሆን ከዚህ በተጨማሪ እንደ ኢሮፓያን አቆጣጠር በ1989 ወደ ስልጣን ካመጣቸው መፈንቅለ መንግስት ጋር በተያዘ በዘር ማጥፋትና በርካታ ተቃዋሚዎችን በመግደል ወንጀል ክስ ቀርቦባቸው እንደነበረ የሚታወቅ ነው ከፍተኛ ጥበቃ ከሚደረግበት ኮበር እስር ቤት ሁለት ዓመት የተፈረደባቸው ቢሆንም በሱዳን በተቀጣጠለው የእርስ በርስ ጦርነ ምክንያት የእስር ጊዜያቸውን ሳይጨርሱ ማምለጣቸው ነው የተሰማው የተከበራችሁ አርማሽ ተመልካቾቻችን አሁን ደግሞ አጫጭር መረጃዎችን እናስደምጣችሁና ዜናዎቻችንን እንቋጭ የሱዳን ጦር ስራዊትና ፈጥኖ ድራይ ስራዊት በካርቱምና ሌሎች ግዛቶች የሚያካሂዱት ውጊያ አሁንም ተፋፍሞ ቀጥሏል አሜሪካና ብሪታንያ ትላንት ዲፕሎማቶቻቸውን ከካርቱም በአውሮፕላን ማስወጣታቸው ተሰምቷል አሜሪካ ዲፕሎማቶቿን ስታስወጣ ኢትዮጵያና ጅቡቲ ትብብር እንዳደረጉላት ገልጻለች ሌሎች በርካታ የአውሮፓ ሀገራትም ዜጎቻቸውንና ዲፕሎማቶቻቸውን በማስወጣት ሂደት ላይ እንደሆኑ አለም አቀፍ የዜና ምንጮች እየዘገቡ ይገኛል የአዲስ አበባ መምህራን ማህበር የከተማው አስተዳደር ለ29500 አባላቱ የመኖሪያ ቤት ችግር መፍትሄ እንዲሰጥ ለከንቲባ አዳነቻ ቤቤ በጻፎ ደብዳቤ መጠየቁን ሪፖርተር አስነብቧል ከንቲባ አዳነች በከተማው አስተዳደር ስር የሚገኙ መምህራን በማህበር ትረራይተው ቤት እንዲገነቡ ከሁለት ዓመት በፊት ያሳለፉት ውሳኔ እስካሁን ተግባራዊ እንዳልሆነ ማህበሩ መግለጡን ዘገባው ጠቅሷል ማህበሩ መምህራን ለከፍተኛ የኑሮ ውድነት እንደተጋለጡ ጠቅሶ የከተማው አስተዳደር ከችግሩ ጋር የሚመጣጠን የገንዘብ ድጎማ እንዲያደርግ መጠየቁን የዜና ምንጩ አክሏል የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሃመርን በጽህፈት ቤታቸው ተቀብለው ማነጋገራቸው ተሰምቷል የውጭ ጉዳይ ሚኒስትር በትዊተር ገጹ ባሰራጨው መረጃ በውይይቱ ላይ ደመቀ በኢትዮጵያ መንግስትና ህዋት መካከል በተደረሰው የሰላም ስምነት አፈጻጸም ዙሪያ ለሐመር ማብራሪያ እንደሰጧቸው ሚኒስተሩ ገልጿል ደመቀ ኢትዮጵያ በጦርነቱ ማግስት እያካሄድ ይችላለችው የመልሶ ግንባታና ማቋቋም እንቅስቃሴ አሜሪካ ተጨባጭ ድጋፍ እንድታደርግ መጠየቃቸውን ሚኒስተሩ ጨምሮ አመላክቷል የተከበራችሁ አርማሽ ተመልካቾቻችን የእሳቱ መረጃዎቻችን በዚያ በቁ አዳዲስ መረጃዎች ሲኖሩ ዳግም እንገናኛለን አብራችሁን ስለነበራችሁ በድጋሚ እናመሰግናለን